ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሐሳብ አስተያየቶቻችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሐሳቦችን እናነሳለን። ዋነኛ ርዕሰ ጉዳያችን የሚሆነው ግን ትላንትና ምሽት የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024-25 የውድድር ዓመት ጅማሮን አድርጓል። ማንቸስተር ዩናይትድ እና ፉልሃም ደግሞ በኦልትራፎርድ የመክፈቻውን ጨዋታ ያደረጉ ቡድኖች ናቸው። ስለሱ ጨዋታ አንዳንድ ጉዳዮችን እናነሳለን። ዛሬም ደግሞ በርከት ያሉ ጨዋታዎች ይደረጋሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ እንዲሁም በሌሎችም የአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎች አሉ። የእነሱን የጨዋታ ጥቆማዎች ደግሞ ወደ እናንተ እናደርሳለን። ከሀገር ውስጥ ግን አንድ ጉዳይን እንዳስሳለን። ይህም ከአትሌቲክስ ጋር የተያያዘ ነው። በኦሎምፒኩ እንግዲህ ኢትዮጵያ ያልጠበቀችውን ውጤት አስመዝግባ መምጣቷ የሚታወስ ነው። ወይም ያልጠበቅነውን ውጤት ነበር በኦሎምፒኩ ያስመዘገብ ነው። ከዚህ በፊት ከለመድነው የወርቅ ቁጥር አንጻር አሁን ላይ የተመዘገበው ውጤት እዚህ ግባ የሚባል አይደለም። እንደውም ውዝግቦቹ በዝተው የመጣንበት ኦሎምፒክ እንደነበረ እናስታውሳለን። እና ከዚህ ጉዳይ ጋር በተያያዘም ትላንትና ቃለ መጠይቆችን አድርገዋል የኦሎምፒክ ኮሚቴው ፕሬዚደንት ዶክተር አሸብር። አሁንም አወዛጋቢ አስተያየቶች ተሰጥተዋል። እነሱን ጉዳዮች እናነሳለን። በድጋሚም ኦሎምፒክ ተሳትፎ ነው እንጂ የሚል አይነት ሀሳብ ያለው አስተያየት ተሰጥቷል። ከትላንትናው ቃለ መጠይቃቸው ጋር የተያዙ አንዳንድ አንኳር ጉዳዮችን ወደ እናንተ ማድረሳችንን እንቀጥላለን። አብዛኛውን ግን እንዳልኳችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግና ከአውሮፓ አምስት ታላላቅ ሊጎች ጋር የተያዙ መረጃዎችን በማንሳት ነው ወደ እናንተ የምንቆየው። የዝውውር ጉዳዮች አሁንም መነሳታቸውን ይቀጥላሉ። የተለያዩ ተጫዋቾች ወደ ተለያዩ ክለቦች ለመዘዋወር እንቅስቃሴዎች እንደቀጠሉ ነው የሚገኙት። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎናን የመሳሰሉ የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን እናነሳለን። ባርሴሎና ዛሬ በስፓኒሽ ላሊጋ ጨዋታውን ያደርጋል። ዳኒ ኦልሞ በመጀመሪያው ጨዋታ ላይ ተሳትፎን አያደርግም እየተባለ ነው። በስፋት እናነሳዋለን። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትንም ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን የምንጀምረው የምንፈልገው ክርክር ሳይሆን በእኛ ምክንያት ህዝቡ ውጤት አጥቷል ብለን ከስልጣን እንዲለቁ ነው ሲል ሻለቃ ኃይሌ ገብረስላሴ ሀሳቡን ሰጥቷል። በተለይም ትላንትና ከኤፍኤም አዲስ 97.1 ጋር በነበረው ቆይታ ላይ ነው ይህንን ሀሳብ የሰጠው። የፓሪስ ኦሎምፒክ ውጤት ላይ የታዩ ችግሮችና ዘላቂ የመፍትሄ ሀሳቦች በሚል ትላንትና ከዚሁ ከሬዲዮ ጣቢያው ጋር በቀጥታ ውይይት ላይ የተሳተፈው ሻለቃ ኃይሌ ገብረስላሴ ለበርካታ ዓመታት ችግሩ ሳይታረም በመቆየቱ በሶስት ኦሎምፒክ ሶስት የወርቅ ሜዳሊያዎችን ብቻ ለማግኘት ተገደናል በማለትም ነው በኢትዮጵያ የውጤት ቀውስ ላይ የተሰማውን ሀሳብ እየተናገረው። የሁለት የኦሎምፒክ ወርቅ ሜዳሊያ ባለቤቱ ኃይሌ ሀሳቡን ሲቀጥል የእኛ ተፎካካሪዎቻችን ኬንያን ለመጠቆም ነው። በሶስት ኦሎምፒክ 14 ወርቆችን አግኝተዋል። እኛ ደግሞ አሁንም ኦሎምፒክ ለተሳትፎ ነው እየተባባልን ነው በማለት ነው ሀሳቡን የሰጠው። ስፖርተኞች የአሸናፊነት ተነሳሽነታቸውን የሚጨምረው ፍትሐዊ አስተዳደር እንዳለ ሲገነዘቡ ብቻ ነው ብሎ የሚያምነው ሻለቃ ኃይሌ ገብረስላሴ አንድን ስፖርተኛ ሂድና አሸንፍ ብለን ከመላካችን በፊት የሚመራህ አካል ፍትሐዊ ነው ብለ ማሳመን አለብህ። ይህ ፍትሐዊ የሆነ አስተዳደር የስፖርተኞችን በራስ የመተማመንና የማሸነፍ ፍላጎትንም በዛው ልክ ይቀንሳል ሲል ነው አትሌቱ የተደመጠው። የኢትዮጵያ ኦሎምፒክ ኮሚቴ ከአንድም ሁለት ሶስት ጊዜ በቻሉት ልክ ሞክረዋል፣ ነገር ግን አልተሳካም። አሁን ከዶክተር አሸብር ወልደ ጊዮርጊስ ጀምሮ ካሉት የተቋሙ አመራሮች የምንፈልገው ክርክር ሳይሆን ህዝቡን አስቀይመናል፣ በእኛ ምክንያት ህዝቡ ውጤት አጥቷል ብለው ስልጣን እንዲለቁ ነው በማለት ነው ሻለቃ ኃይሌ ገብረስላሴ የመፍትሄ ሀሳቡን እየጠቆመው። ከዚሁ ጋር በተያያዘ ግን ትላንትና ዶክተር አሸብር ወልደ ጊዮርጊስም ቃለ ምልልሶችን ወይም ደግሞ ጋዜጣ መግለጫ ሰጥተው ነበርና አሁንም ቢሆን ኦሎምፒክ ተሳትፎ ነው ሲሉ ነው የገለጹት። የፓሪስ ኦሎምፒክን ቆይታን አስመልክቶ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በማሪዮት ሆቴል መግለጫ ሰጥተዋል። በትላንትናው ዕለት ለውጤት መጥፋት አመራር ላይ ያለ ሰው ተጠያቂ አይደለሁም ሊል አይችልም። ሁሉም በድርሻው ተጠያቂ ነው። ተሳትፎ ነው ላልነው ህዝቡ ያለመደው አባባል ስለሆነ ይቅርታ ጠይቃለሁ። ነገር ግን አሁንም ኦሎምፒክ ተሳትፎ ነው። ይህንን ያልኩት ደግሞ እኔ ሳልሆን ፍልስፍናው ነው ሲሉ ይናገራሉ። የኢትዮጵያ ህዝብ ወርቅ አይገባውም የሚል እምነት የለኝም። ምርጫው ህግና ደንብን የተከተለ ነው። ምርጫችንም ትክክል ነው ሲሉ ገልጸዋል። አሁንም ቢሆን ግን ኃላፊነቴን አልለቅም ሲሉ ነው የተናገሩት። እንደ ኃይሌ ገብረስላሴም ሰልፍ ሳይም አልሮጥም ሲሉ
ሐሳባቸውን ሰጥተዋል። ከኃላፊነት በመውረድና በመውጣት የሚመጣ ለውጥ የለም። እግር ኳሱን ምሩ ብዬ ጥዬ ወጥቼ የመጣ ለውጥ የለም። ጉዳፍ ጸጋይን ለማግባባት ሞክረን ነበር፣ ነገር ግን አቅሟ ጥሩ ስለነበር በሶስቱም ርቀቶች እወዳደራለሁ ስላለች ትተናታል። እኔ ከኃላፊነት ብለቅ እንኳን ሀይሬ ግብረስላሴ የሚገባበት መንገድ የለም። ወደ ኢትዮጵያ ስትመጣ ሰላማዊ ሰልፍ ይጠብቀሃል ተብዬ ነበር። ሰላማዊ ሰልፍ የዲሞክራሲ መገለጫ ነው። እንደ ኃይሌ ሰልፍ ሳይ አሮጥም ሲሉም ተናግረዋል። የኢትዮጵያ ኦሎምፒክ ኮሚቴ ከማንም በላይ ጉልበት አለው፣ ጉባኤው ጠንካራ ነው ሲሉም ነው የገለጹት። ሌላኛው የኢትዮጵያ ሕዝብን ዝቅ ብዬ ከልብ ይቅርታ ጠይቃለሁም ሲሉ ነው የተናገሩት። የኢትዮጵያ ኦሎምፒክ ኮሚቴም በሰጡት ትላንትና መግለጫ ላይ ኃይሌ ወደ ኃላፊነት እንዲመጣ የሽግግር ስልጣን እናቋቁም እንዴም አናደርገውም ሲሉም ይናገራሉ። የእኛን ገጽታ የገነቡ ጋዜጠኞችን አልወሰድንም፣ የቀራችሁት ገጽታ ታበላሻላችሁ ብለን ስለማናምን ነው። ፍትህን በተመለከተ ሲወራና ሲሆን አንድ አይደለም። ኃይሌ ስለ ፍትህ መናገር አይችልም ሲልም ነው አሸበር ወልደ ጊዮርጊስ የተናገረው። ብዙ ሰው ነው የሄደው እየተባለ ነው፣ ከሌሎች ሀገራት ያነሰ ይዘን ሄድ ነው ሲሉም ምላሻቸውን ይሰጣሉ። የሚሰድበንን ጋዜጠኛ ፍርድ ቤት አንወስዶም የተባለውንና እውነቱን ጻፉም ሲሉ ይናገራሉ። ጋዜጠኞችን በተመለከተ አትሌቲክስን የማይዘግቡ የተባለው ከሌላው ስፖርት ምን ይለየዋል? አመቱን ሙሉ ጥሪም ተደርጓል። እርስ በርስ ጨርሱ፣ በእናንተ መካከልም መግባት አንፈልግም። የሄዱትም ስራቸውን ሰርተዋል ሲሉ ነው ሀሳባቸውን የሰጡት። ትላንትና ሰፋ ያለ ቆይታን ነው ወይም ደግሞ ሰፋ ያለ ጋዜጣዊ መግለጫ ነው በማሪዮት ሆቴል የሰጡት። እኛ ግን በመጠኑ ይህንን ያክል ወደ እናንተ ለማድረስ ሞክረናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰራችሁ። የተወዳጁ እንግሊዝ ፕሪምየር ሊግ የ2024/25 የውድድር ዓመት በይፋም ትላንትና ምሽት ጅማሮን አድርጓል። በተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት የመክፈቻው የመጀመሪያው ጨዋታ ማንቸስተር ዩናይትድ በሜዳው ኦልትራፎርድ ፉልሃምን ያስተናገደበት ጨዋታ ትላንትና ምሽት ነው የተደረገው። ዩናይትድ ፕሪምየር ሊጉን በድል ነው ትላንትና መጀመር የቻለው። ወሳኝ 3 ነጥብ ነው ትላንትና አሳክተው መውጣት የቻሉት ከፉልሃሙ ጨዋታም። ጆሹዋ ዚርኪዚ አዲሱ ፈራሚ ትላንትና ማንቸስተር ዩናይትድን የታደገው ተጫዋች ሆኗል። 86ኛው ደቂቃ አካባቢ ነው ጎሉን ማስቆጠር የቻለው ኔዘርላንዳዊው ዮሹዋ ዚርኪዚ። ትላንትና ማንቸስተር ዩናይትዶች ከጨዋታው ጋር በተያያዘም በርከት ያሉ ጉዳዮችን ማንሳት ይቻላል። በጨዋታው ላይ ጥሩ ፐርፎርም ማድረግ ችለዋል ማንቸስተር ዩናይትዶች። ጨዋታውን ተቆጣጥሮ በመጫወት እንዲሁ ብዙ ቻንሶችንም ክሬት በማድረግ ማንቸስተር ዩናይትድ በትላንትናው ጨዋታ ላይ የተሻለ ነበር ብሎ ማንሳት በደንብ ይቻላል። በተለይ በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ብሩኖ ፈርናንዴስ ሁለት ያለቀላቸው ኳሶችን በተለይ እጅግ አስደናቂ ፓሶችን ማድረግ ከቻለው ከካርሎስ ካሴሜሮ እጅግ ጥሩ ኳሶች ተሻግረውለት መጨረስ ያልቻላቸው ኳሶችን እናስታውሳለን። ከዛ በተጨማሪ እንዲሁ ካርሎስ ካሴሜሮ ለራሽፈርድም ሰጥቶ ጥሩ ድል መፍጠር የቻሉበትንም ኳስ በመጀመሪያው 45 የጨዋታ ክፍለ ጊዜ ማስታወስ በቂ ነው። በርከት ያሉ ግቦችን ትናንትና ማንቸስተር ዩናይትዶች አስቆጥረው መውጣት የሚችሉበት እድሉ ነበራቸው፣ ነገር ግን ያንን ማድረግ ሳይችሉ ቀርተዋል። በሁለት ምክንያቶች ነው። አንደኛው ከተጫዋቾቹም የአጨራረስ ድክመት ነው። ሁለተኛው ደግሞ ትናንትና ማንቸስተር ዩናይትዶች በጨዋታውን በደንብ መመልከት የቻላችሁ ቤተሰቦቻችን፣ ዩናይትድ ያለ ሁነኛ አጥቂ መስመር ተጫዋች ወይም ያለ ሁነኛ 9 ቁጥር ተጫዋች ነው ጨዋታውን የጀመረው። ብሩኖ ፈርናንዴዝን በፎልስ ናይንነት ሲጠቀመው ተመልክተናል። ነገር ግን ኳሶች ፔናልቲ ቦክስ ውስጥ ጠብቆ ጎሎችን መጨረስ የሚችል አይነት አጥቂ ትናንትና ማንቸስተር ዩናይትድ ይዞ ወደ ሜዳ አልገባም ነበር እና በመጀመሪያ 45 የጨዋታ ክፍለ ጊዜ ላይ በተለይ በደንብ ፕረስ አድርገው ተከላካዮችና ግብ ጠባቂው ስህተት እንዲሰራም ሙከራዎችን ሲያደርጉ ነበር። ማንቸስተር ዩናይትድ በሃይ ፕሬሲንግ በተለይም ደግሞ ብሩኖ ፈርናንዴስ ከካርሎስ ካሴሜሮ የተሻገረለት የመጀመሪያው ሙከራ ያደረገበት ኳስም እንዲሁ ከዛው አጋጣሚ የተገኘ ነው። ዩናይትዶች በሃይ ፕረስ ያገኙትን አጋጣሚ ነው ወደ ጎልነት ማቀየር ያልቻለው ብሩኖ ፈርናንዴዝ እንጂ በጨዋታው ላይ ጎሎችን ማስቆጠር የሚችልበትን አጋጣሚ አግኝቶ ነበር አምበሉ ብሩኖ ፈርናንዴስ። 60ኛው ደቂቃ ላይ ጆሹዋ ዚርኪዚ ተቀይሮ እስኪገባ ድረስ ማንቸስተር ዩናይትድ 9 ቁጥር አጥቂ ነው ብለን የምንጠቅሰው የፊት መስመር ተጫዋች ትላንትና ይዞ አልገባም። በእርግጥ ማርከስ ራሽፎርድ አንዳንድ ቦታዎች ላይ እንዲህ ወደ ፔናልቲ ቦክሱ ጠጋ ብለው ሲጫወት ተመልክተነዋል። ነገር ግን አብዛኛውን ፓርት በግራ መስመር ላይ ነው ሲጫወት የተመለከት ነው። አዳዲሶቹ ፈራሚዎች ትላንትና የጨዋታ ጊዜን አግኝተዋል። ጆሹዋ ዚርኪዚ ትላንትና 60ኛው ደቂቃ ላይ ነው ተቀይሮ መግባት የቻለው። ኑሱር ማዝራዊ ትላንትና በቋሚ አስተላለፍ ውስጥ ተካቷል። በተለይ በግራው የተከላካይ ክፍል ላይ የነ ሉክ ሾው የነ ታይለር ማላሲያ ጉዳት ላይ መሆን ትላንትና ኑሱር ማዝራዊን እንዲጠቀሙ አድርጎታል አሰልጣኝ ኤሪክ ቴንሃግ። በተለይም በቀኝ መስመር ላይ ነው የተጫወተው። የነ ሉክ ሾውን ቦታ ደግሞ ዲየጎ ዳሎ እንዲተካው አድርጎ ነበር።
ወደ ሜዳ የገቡት ጥሩ እንቅስቃሴን ማሳየት ችሏል። ጥሩ ታክሎችን ማድረግ ችሏል። በተለይ ጎል ሊቆጠሩ የሚችሉባቸውን እድሎች ሲያመክንም ተመልክተናል። አንዳንድ አጋጣሚዎች ላይ ኑሱር ማዝራዊ ተቀይሮ እስኪወጣ ድረስም ጥሩ እንቅስቃሴዎችን አሳይቷል። እንዲሁ ደግሞ ሌላኛው ተጫዋች ማታያስ ዲሌይትም ትላንትና ተቀይሮ ወደ ሜዳ ገብቶ ተመልክተነዋል። በማንቸስተር ዩናይትድ ቤት በመጀመሪያው ጨዋታ ወሳኝ 3 ነጥብ ነው ትላንትና ማሳካት የቻሉት። ከሞላ ጎደል በጣም ጥሩ እንቅስቃሴን ትላንትና ማድረግ ችለዋል። ዶሚናንት ነበሩ፣ ነገር ግን ጎሎችን በደንብ ማስቆጠር ይጠበቅባቸዋል። ከዚህ በኋላ በሚኖሯቸው ጨዋታዎች ላይ የትላንትናውን መርሃ ግብር 1-0 በሆነ ውጤት ነው ማንቸስተር ዩናይትድ ያሸነፈው። የዩናይትድንም ብቸኛ የማሸነፊያ ግብ ያስቆጠረው ለመጀመሪያ ጊዜ ለዩናይትድ ጨዋታውን ያደረገው ጆሹዋ ዚርኪዚ ነው። ትላንትና ጎሉን ማስቆጠር የቻለው 86ኛው ደቂቃ ላይ በፕሪሲዝን። የተጫዋች ከማንቸስተር ዩናይትድ ጋር ቆይታዎችን አላደረገም፣ በተለይም በሆላንድ ብሔራዊ ቡድን የአውሮፓ ዋንጫ ስብስብ ውስጥ ስለነበር እረፍቶች ተሰጥተውት ነበር እና በካሪንግተን ልምምዶችን ሲያደርግ ነበር። ነገር ግን በፕሪሲዝን ከማንቸስተር ዩናይትድ ጋር ምንም አይነት ጨዋታዎችን አላደረገም። ትላንትና ነው የመጀመሪያ ጨዋታውን ተቀይሮ በመግባት ለማንቸስተር ዩናይትድ ያደረገው። የመጀመሪያ የጎል አካውንቱንም ጆሹዋ ዚርኪዚ ትላንትና መክፈት የቻለበትን ውጤት ነው ማስመዝገብ የቻለው። ማንቸስተር ዩናይትድ በቀጣይ በሁለተኛው ሳምንት ከብራይተን ኤንድ ሆቭ አልቢየን ጋር ጨዋታቸውን ያደርጋሉ። በአንጻሩ የትላንትናው ተሸናፊ ፉልሃም ከሌስተር ሲቲ ጋር ጨዋታቸውን በሁለተኛው ሳምንት የሚያደርጉ ነው የሚሆነው። ማንቸስተር ዩናይትድ ትላንትና ወሳኝ 3 ነጥብ አሳክቶ ነው መውጣት የቻለው ከሜዳው ኦልድ ትራፈርድ። ዛሬም በአውሮፓ ታላላቅ ሊጎች ጨዋታዎች ቀጥለው ይደረጋሉ። በተወዳጁ እንግሊዝ ፕሪምየር ሊግ ዛሬም በርከት ያሉ መርሃ ግብሮች ቀጥለው ይደረጋሉ። ቀን 8 ሰዓት ከ30 ሲል ኢፕስዊች ታውን ከሊቨርፑል ጋር ጨዋታቸውን ያደርጋሉ። በኢፕስዊች ሜዳ ነው ይህ ጨዋታ የሚደረገው። ቀን 11 ሰዓት ሲል ደግሞ አራት አካባቢ ጨዋታዎች ይደረጋሉ። በኤምሬትስ ስቴዲየም አርሰናል ከወልቨርሃምፕተን ዋንደረርስ ጋር ጨዋታውን ያደርጋል። በጉዲሰን ፓርክ ኤቨርተን ከብራይተን ኤንድ ሆቭ አልቢየን ጋር የሚያደርጉት ጨዋታ በተመሳሳይ ቀን 11 ሰዓት የሚደረግ ነው። ኒውካስል ዩናይትድ በሜዳው ሴንት ጄምስስ ፓርክ ስቴዲየም ከሳውዝሃምፕተን ጋር ይጫወታል። ኖቲንግሃም ፎረስትም እንዲሁም ቀን 11 ሰዓት ላይ ነው ጨዋታውን የሚያደርገው። ጨዋታውን ደግሞ ከቦርንመዝ ጋር ነው የሚያደርገው። ይህ መርሃ ግብር ደግሞ በሲቲ ግራውንድ ላይ የሚደረግ መርሃ ግብር ነው በኖቲንግሃም ፎረስት ሜዳ። እነዚህ ቀን 11 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። ምሽት 1 ሰዓት ከ30 ሲል ደግሞ በዌስትሃም ዩናይትድ ሜዳ ዌስትሃም ዩናይትድ ከአስተን ቪላ ጋር ጨዋታቸውን ያደርጋሉ። ሁለቱ ጥሩ ቡድኖች ናቸው ብሎ ማንሳት ይቻላል። ዌስትሃም ዩናይትድ በዚህ የዝውውር መስኮት በርከት ያሉ ተጫዋቾችን በማምጣት ራሱን ያጠናከረ ቡድን ነው። የኡናይ ኤምሪ አስተን ቪላ ደግሞ አምና ራሱን በደንብ ያሳየ ቡድን ነው። የአውሮፓ ቻምፒየንስ ሊግ ተሳታፊ ቡድን ነው። ዘንድሮም የአምናውን ጥንካሬውን ይዞ ይቀጥላል ተብሎ ይጠበቃል። የጨዋታ ምሽት 1 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። በፍሬንች ሊግ ዋን ዛሬ 3 መርሃ ግብሮች ይደረጋሉ። ብረስት ከማርሴይ ይሄ 12 ሰዓት ላይ የሚደረግ ጨዋታ ነው። ምሽት 2 ሰዓት ላይ ሬምስ እና ሊል ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ላይ ደግሞ ሞናኮ ከሴንት ኢቲየን ጋር ጨዋታቸውን የሚያደርግ ይሆናል። በጣሊያን ሴሪኤ ጄኖዋ ከኢንተር ሚላን ምሽት 1 ሰዓት ከ30፣ ፓርማ ከፊዮረንቲና ጋር በተመሳሳይ ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ምሽት 3 ሰዓት ከ45 ሲል ኢምፖሊ ከሞንዛና ኤሲ ሚላን በሜዳው ሳን ሲሮ ጁሴፔ ሜዛ ስቴዲየም ከቶሪኖ ጋር ጨዋታውን ያደርጋል። በስፓኒሽ ላሊጋ ዛሬ 2 መርሃ ግብሮች ናቸው የሚኖሩት። ምሽት 2 ሰዓት ሲል ኦሳሱና ከሊጋኔስ ጋር ጨዋታቸውን ያደርጋሉ። እንዲሁም ቫሌንሲያ በሜዳው ሜስታያ ከባርሰሎና ጋር ምሽት 4 ሰዓት ከ30 ላይ የሚያደርጉት መርሃ ግብር ደግሞ ዛሬ በስፓኒሽ ላሊጋ ከሚጠበቁ ጨዋታዎች መካከል አንደኛው ነው። አዲሱ አሰልጣኝ ሃንሴ ፍሊክ በመጀመሪያው ጨዋታ ምን አይነት ውጤትን ያስመዘግባሉ? ዛሬ ምሽት 4 ሰዓት ከ30 ላይ የሚደረገው መርሃ ግብር ምላሹን የሚሰጠን ነው የሚሆነው። ሊቨርፑልን የተመለከቱ መረጃዎችን እናገራችሁ። ሉዊስ ዲያዝ በሊቨርፑል ቤት ይቆያል ተብሏል። ሉዊስ ዲያዝ ከባርሴሎናና ከማንቸስተር ሲቲ ጋር ግንኙነት እያደረገ ነው ቢባልም ተጫዋቹ ግን ሊቨርፑልን አይለቅም ሲል ነው አርነ ስሎት የተናገሩት። የሊቨርፑሉ ተጫዋች ሉዊስ ዲያዝ የወደፊት እጣ ፈንታ ከኛ ጋር ነው፣ በክለባችን አስፈላጊው ተጫዋች ነው፣ የኔ እቅድ ውስጥም ዋነኛው ተጫዋች ነው ሲሉ ነው አርነ ስሎት የተናገሩት። አጨዋወቱን በጣም ወደዋለሁ፣ እሱ ለተቃራኒዎችም ትልቅ ጫናን ያሳድራል፣ እናም ደግሞ እኔ እሱን በጣም እፈልጓለሁ ሲሉ ነው አርነ ስሎት የተናገሩት። ለሊጉ የመጀመሪያ ጨዋታ ጥሩ ተዘጋጅተናል ሲሉ ነው አርነ ስሎት የተደመጡት። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት አርነ ስሎት ቡድናቸው ከኢፕስዊች ታውን ጋር ለሚያደርገው የመክፈቻው ጨዋታ ጥሩ ዝግጅት ማድረጋቸውን ነው ይፋ ያደረጉት። ለመክፈቻው ጨዋታ በሚገባ ተዘጋጅተናል ያሉት አሰልጣኝ አርነ ስሎት ፕሪምየር ሊግ በጣም ጠንካራ ውድድር ነው፣ ይህንንም አስበን በደንብ ተዘጋጅተናል ሲሉ ሀሳባቸውን ሰጥተዋል። አሰልጣኙ አክለውም ወደ ሊጉ የሚያድጉ ቡድኖች ለማሸነፍ አስቸጋሪና ጠንካራ ናቸው፣ በሊጉ ላይም ሁሉም ጨዋታዎች ከባድ እንደሚሆኑ እናውቃለን በማለት ነው የተደመጡት።
አርኔ ስሎት አያይዞም ስሙ በዝውውር ገበያው እየተነሳ ከሚገኘው ኮሎምቢያዊው የፊት መስመር ተጫዋች ጋር በሊቨርፑል እንደሚቆይ አረጋግጠዋል። ተጫዋች አለማስፈረማችን ከስኬት አያስቆመንም ሲሉ ተናግረዋል። የመርሲሳይዱ ክለብ ሊቨርፑል በክረምቱ የተጫዋቾች የዝውውር መስኮት እስካሁን ምንም አይነት ተጫዋች ያላስፈረመ ብቸኛው የፕሪሚየር ሊግ ክለብ ነው። የሊቨርፑል ዋና አሰልጣኝ አርኔ ስሎትም ይህንን አስመልክተው ወደ ቡድናቸው አዳዲስ ተጫዋቾች አለማስፈረማቸው እንደ ደካማ ቡድን ማስቆጠሩ እንግዳ ሆኖብኛል ሲሉ ነው የተናገሩት። ተጫዋች አለማስፈረማችን ደካማ ያደርገናል ወይ ሲሉም ደግሞ ጥያቄያቸውን ያቀርባሉ። እንግዳ ነገር ሆኖብኛል፣ ተጫዋች አለማስፈረም ሊቨርፑልን ከትልቅ ስኬቶች አያስቆመም ሲሉ ይናገራሉ። ማርቲን ዙቤሜንዲ የሊቨርፑልን ጥያቄ ውድቅ ማድረጉን ያረጋገጡት አርነ ስሎት እኛ ጠንካራ ቡድን አለን ሲሉ ነው በተጫዋቾቻቸው እምነት እንዳላቸው ጭምር የገለጹት። ሌላኛው ሀሳቡን የሰጠው ተጫዋች ሃርቪ ኤሊዮት ነው። የሚቀጥለውን እርምጃ የምንወስድበት ጊዜ አሁን እንደሆነ ይሰማኛል። ራሴን ለመመስረትም እና ደግሞ በቡድን ውስጥም ያለኝን ቦታ ለማጠናከር የምሞክርበት ጊዜ አሁን ነው ብለዋል። አሁን በቂ የራስ መተማመን እንዳለኝም ይሰማኛል ሲል ነው የተደመጠው። ኤሊዮት በመጪው የውድድር ዘመን በቀያዮቹ ጅማሬ 11 ውስጥም መደበኛ ቦታውን ለማስጠበቅ ያለውን ቁርጠኝነት ነው ሃርቪ ኤሊዮት የተናገረው። በዚህ የውድድር ዘመን አሁንም የሆነ ነገር ማሳካት እንፈልጋለን። ስኬቱን ለማምጣት እኛ ጠንክረን ስንሰራ ነው። ለዚህም ደግሞ ሁሉም ሰዎች ለማሳመን ቁርጠኞች ነን ሲልም ነው የተናገረው። ከዝውውር ጉዳይ ከሊቨርፑል ጋር ካነሳን አንድ ግብ ጠባቂ ለማስፈረም ፍላጎት እንደነበራቸው ይታወሳል። ጆርጂ ማማርዳሽቪሊ ይባላል ይህ ተጫዋች። ምንም አይነት ወደፊት እየሄደ አይደለም ዝውውሩ፣ ምክንያቱም ሊቨርፑል 40 ሚሊዮን ዩሮ ዋጋ ለመክፈል ፍቃደኞች አልሆኑም። ነገር ግን ቫሌንሲያዎች በጆርጂ ማማርዳሽቪሊ የህልም መንገድ ላይ አይቆምም እና እሱ በአንድ ወይም በሌላ መንገድ መሄድ እንደሚፈልግ ያውቃሉ ሲል ነው ማቴዎ ሞሬቶ ዘገባውን እያሰፈረ አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አሁንም ድንቅ አጥቂዎች ያሉን ብለዋል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ቡድናቸው ሊጉን ለማሸነፍ የባለፈው ዓመት ደረጃ በቂ ባለመሆኑ ለማሻሻል መዘጋጀት እንዳለባቸው ያሳሰቡት፣ አንድ ደረጃ ከፍ ብለን ሊጉን ማሸነፍ ከፈለግን የሰበርናቸውን ሪከርዶች በድጋሚ ማሻሻልና ብዙ ነጥብ መሰብሰብ አለብን ያሉት ሚኬል አርቴታ የባለፈው ዓመት ደረጃ በቂ አይደለም ሲሉ ይገልጻሉ። አሰልጣኝ ሚኬል አርቴታ ቀጥለውም የምንፎካከራቸው ክለቦችና ሊጉ በየዓመቱ ጠንካራ እየሆነ ነው የሚሄደው፣ በድጋሚ መሻሻል አለብንም ሲሉን የተናገሩት። አዲስ የፊት መስመር አጥቂ ያስፈረሙ እንደሆነ የጠየቁት አሰልጣኝ ሚኬል አርቴታ አሁንም ድንቅ አጥቂዎች ያሉን ሲሉ ነው አጭር ምላሻቸውን የሰጡት። ጁሪያን ቲምበር ለዛሬው ጨዋታ ይደርሳል ተብሏል። የአርሰናሉ አሰልጣኝ የሆነው ሚኬል አርቴታ ዛሬ ከወልቨርሃምተን ወንደረርስ ጋር በሚያደርገው ጨዋታ ላይ ሀሳቡን ሰጥቷል። በጋዜጣዊ መግለጫው ላይ ጁሪያን ቲምበር ለዛሬው ጨዋታ ዝግጁ እንደሆነ ነው የተናገረው። ጁሪያን ቲምበር ለዛሬው ጨዋታ ዝግጁ ነው። ፋቢዮ ቪየራ ተጨማሪ ምርመራ እንደሚያደርግ አውቀናል። ቶሚያሱና ኬራን ቴርኒ ለዛሬው ጨዋታ አይደርሱም ሲሉ ነው ያረጋገጡት። ብዙዎች አርሰናል አንድ የክንፍ አጥቂ ወይም ደግሞ የመሃል አጥቂ ተጫዋች ወደ አርሰናል እንዲመጣ እንፈልጋለን ይላሉ። ነገር ግን የኤዲ ኢንኪቲያ መውጣት ወሳኝ ነገር እንደሆነ ነው የሚገለጸው። ኦሎምፒክ ደ ማርሴይ ለኤዲ ኢንኪቲያ ገፍቶ ሄደም። አርሰናልም እስከ 30 ሚሊዮን ዩሮ አካባቢ እንደሚፈልግ ግልጽ አደረገ። ኦሎምፒክ ደ ማርሴይ ኢሊያሂ ዋሂን በ25 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ ቦነስ አስፈረመ። የኢንኪቲያ ዝውውርም ሳይሳካ ቀረ ማለት ነው። ከሊጉ ክለቦች አንዱ የሆነው ቦርንመስ አርሰናልን በኢንኪቲያ ጉዳይ እየጠየቀ ቢሆንም ለመጨረሻ ጊዜ ሌላ ተጫዋች አስፈረመ። አሁን ላይ መረጃዎች እንደሚያሳዩት ብዙ የሊግ ቡድኖች በኤዲ ኢንኪቲያ ላይ ፍላጎት አላቸው የተባለው ክሪስታል ፓላስ፣ ኖቲንግሃም ፎረስት፣ ብሬንትፈርድ እንዲሁ የዚህ ተጫዋች ፈላጊ ነው። በተለይ ደግሞ አይቨን ቶኒን የሚለቁ ከሆነ ብሬንትፈርዶች ለኤዲ ኢንኪቲያ ዝውውር የሚመጡ ቡድኖች ናቸው ተብሎ ነው ስማቸው የሚነሳው። የኤዲ ኢንኪቲያ መውጣት አርሰናሎች አጥብቀው የሚፈልጉት ነገር ቢሆንም ነገር ግን አርሰናል አሁን ላይ ባለው የአጥቂዎች ዝውውር ዋጋም ከኤዲ ኢንኪቲያ ከ30 እስከ 40 ሚሊዮን ዩሮ ማግኘት ያለበት ይመስላል። እንደ ከዚህ ቀደሙ የአርሰናል ዝውውር በቅርብ የሚጠናቀቅ አይመስልም። እስከ መጨረሻ የዝውውር ቀናት ድረስም የምንሰማቸው ብዙ ነገሮች እንደሚኖሩ ነው የሚጠበቀው። ዛሬ ግን የፕሪምየር ሊግ የመጀመሪያ ጨዋታቸውን ጅማሯቸውን እያደርጋሉ። ማንቸስተር ሲቲን እንመልከት። ሮድሪ ከቼልሲው ጨዋታ ውጪ ነው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ሮድሪ ከቼልሲው ጨዋታ ውጪ መሆኑን አረጋግጠዋል። በቼልሲ ጨዋታ ላይ እሱ አይሰለፍም፣ ከእኛም ጋር ልምምድ አልሰራም፣ በዚህም ለቼልሲ ጨዋታ የሚደርስበት እድል የለም። እንዲሁም ደግሞ ዣኦ ካንሴሎም በማንቸስተር ሲቲ ቤት እድል እንደሚሰጠው ነው የተናገሩት። ስፔናዊው የሪያል ሶሴዳድ የተከላካይ አማካይ የሆነው ማርቲን ዙቤሜንዲ የማንቸስተር ሲቲ ኢላማ ነው ተብሏል። ነገር ግን ፔፕ ጋርዲዮላ አሁንም ከሌሎች ተጫዋቾች ይልቅ ብሩኖ ጉማሬሽን ማስፈረም ነው የሚመርጠው።
ማንቸስተር ሲቲ የቀድሞው የፓሪስ ሳን ዠርሜኑን አማካኝና አሁን ላይ ደግሞ በኳታር እየተጫወተ የሚገኘው ለአል አረቢ እየተጫወተ የሚገኘውን ማርኮ ቬራቲንም እየተመለከቱ እንደሆነ ይገለጻል። ሊቨርፑልም ከዚህ ተጫዋች ጋር ስማቸው እየተነሳ ነው። ፔፕ ጋርዲዮላ በኦስካር ቦብ ጉዳት ላይ ሀሳባቸውን ሰጥተዋል። በልምምድ ላይ ነበር እናም በሚያሳዝን ሁኔታ በጉዳቱ ላይ ትልቅ ተጽዕኖ ነበረው። ከሰዓት በኋላ ቀዶ ጥገና አድርጓል ብዬ አስባለሁ። ጥሩ እንደሚሆን ተስፋ እናደርጋለን እናም በተቻለም ፍጥነት በ3 እና በ4 ወራት ውስጥ ተመልሶ እንደሚመለስልን እንጠብቃለን ሲል ነው ከኦስካር ቦብ ጉዳት ጋር በተያያዘ የተናገሩት። ጋርዲዮላ በማንቸስተር ሲቲ ካይል ዎከር፣ ጆን ስቶንስ እና ፊል ፎደን እሁድ ጨዋታ ስለመገኘታቸው ሲናገሩ አላውቅም፣ 2 ወይም 3 ልምምድ ጊዜያቶች ላይ ነበሩ፣ በጥሩ ሁኔታ ላይ ናቸው። ዛሬ ነገና ደግሞ እሁድ እናያቸዋለን። ምን ማንን ለአስተላለፍ ዝግጁ እንደሆነ እናያለን። ዝግጁ መሆናቸውን እርግጠኛ ነኝ። ምናልባት 90 ደቂቃ ላይጫወቱ ይችላሉ የሚለው ካልሆነ በስተቀር ምናልባት ለጥቂት ደቂቃዎች ግን ዝግጁ ናቸው። ዋናው ነገር ሁሉም ሰው መመለሱ ነው ሲሉ ይናገራሉ። በካልቨን ፊሊፕስ ላይ ሲናገሩ ለኢፕስዊች ታውን በውሰት የሚለቅ ይመስለናል፣ እናም ዝውውሩ ተቃርቧል። ቀድሞውኑ የተደረገ አይመስለኝም። ዝውውሩ እስኪከሰት ድረስም በጭራሽ ማንም አያውቅም ነበር፣ ነገር ግን እሱ ወደዚያው ለማቅናት ወስኗል ነው ያለው። ከጃው ካንሴሎ ጋር በተያዘም ሲናገሩ በድጋሚ መቀላቀል ይችላል። አዎ ይሆናል። ከኛ ጋር ልምምዶችን እያደረገ ነው። ስለ ወደፊቱ አላቅም። ከኛ ጋር ሊቆይ ይችላል ወይም ደግሞ በውሰት ሊወጣም ይችላል። ምናልባት አላውቅም። በልምምድ ጊዜያት ጥሩ ባህሪያትን እያሳየ ነው። ጥሩ እግር ኳስን ይጫወታል እና ምንም አይነት ጥያቄ እስካሁን ድረስ አልደረሰንም። በልምምድ ወቅት ከእሱ ጋር እንነጋገራለን። ውሳኔው በወኪሉና በክለቡ ነው። በመጨረሻም የሚቆይ ከሆነ ከሌሎች ተጫዋቾች ጋር አንድ ላይ እንይዘዋለን ሲሉም ተደምጠዋል። የተወሰኑ ተጫዋቾችን ልናስፈርም እንችላለንም ብለዋል ጋርዲዮላ። የማንቸስተር ሲቲው አሰልጣኝ ከእሁዱ ጨዋታ በፊት በነበራቸው ጋዜጣዊ መግለጫ ላይ ነው ይህንን ያሉት። ፔፕ ጋርዲዮላ በቆይታቸው ጆዋ ካንሴሎ በቀጣይ ውድድር ዓመት ቡድኑን እንደሚቀላቀል ሲያረጋግጡ ማንቸስተር ሲቲ በቀጣይ ተጫዋች ሊያስፈርም እንደሚችልም የጠቆሙት አሰልጣኙ ባሉኝ ተጫዋቾችና ባለኝ ስብስብ ደስተኛ ነኝ ሲሉም ግን ይናገራሉ። የቼልሲ ኃላፊዎች ለአሰልጣኝ ኤንዞ ማሬስካ ጊዜ ሊሰጡት ይገባል ሲሉም ነው የተናገሩት። ሰዎች ማንቸስተር ሲቲ ላይ እንደሚያደርጉት ቼልሲ ላይ መፍረድ አልፈልግም። ከ40 በላይ ተጫዋች ይዘዋል፣ ብዙ ነው። ነገር ግን ጥሩ ነው ብለው ካሰቡ ማድረግ ይችላሉ ብሏል ፔፕ ጋርዲዮላ። ማንቸስተር ዩናይትድን ደግሞ እንመልከት። ፒተር ሽማይክል በሉክሾ ላይ በጉዳት ወደ ዩሮ ስለመሄዱ ይናገራል። ማንቸስተር ዩናይትድ እየከፈለውና እና ደግሞ ቅድሚያ መስጠት ያለበት ለማንቸስተር ዩናይትድ እንጂ ለሀገሩ አልነበረም። ጉዳት ላይ ነበር እና ወደ ሀገሩ ብሔራዊ ቡድን መቀላቀል አልነበረበትም ሲል ነው ፒተር ሽማይክል የተናገረው። ማኑኤል ኡጋርቴ ለሊጓን የመክፈቻ ጨዋታ ትናንትና ፓሪስ ሳን ዠርሜን የሊጓን የመክፈቻ ጨዋታውን አድርጓል እና በዛ ስብስብ ውስጥ አልተካተተም። ስለዚህ ሉዊስ ኤንሪኬም ቡድናቸው ውስጥ በፍጹም ሊያካትቱት ፍቃደኛ አልሆኑም። የማኑኤል ኡጋርቴ ዝውውር ጉዳይ ግን አሁን ላይ ከፍ እያለ መጥቷል። ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ የመዘዋወር ፍላጎት አለው። ይህ ዝውውር በፍጥነት እንዲጠናቀቅም ነው የሚፈልገው። ወኪሉ ሆርግ ሜንደስ ከፓሪስ ሳን ዠርሜን እና ከዩናይትድ ጋር ስምምነት ጋር እንዲደርሱ ለማድረግ እየሰራ ነው። ዩናይትዶች አሁንም የኡጋርቴ ፈላጊዎች ናቸው። ዩናይትድ ለተጫዋቹ ፓሪስ ሳን ዠርሜን የጠየቀውን ያክል የዝውውር ገንዘብ መክፈል አይፈልጉም። ፓሪስ ሳን ዠርሜን ከተጫዋቹ የሚፈልገው ገንዘብ ያቀረበ ለየትኛውም ክለብ ተጫዋቹን አሳልፎ መሸጥ ይፈልጋል። ዩናይትድ ዋጋው እስኪቀንስ ድረስ ይጠብቃል፣ ወይም ደግሞ የአንድ ተጨማሪ ተጫዋች ለሽያጭም ያቀርባሉ። እነዚህን አማራጮችን ፓሪስ ሳን ዠርሜን የማይቀበላቸው ከሆነ ሌሎች ርካሽ ተጫዋቾችን ይፈልጋል ተብሎ ነው የሚጠበቀው። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሪዮ ፈርዲናንድ ክለቡ እንደ አይቨን ቶኒ ያለ አጥቂ ማስፈረም እንደሌለበት ነው የገለጸው። በግሌ እንደ አይቨን ቶኒ ያለ አጥቂ ክለቡ እንዲያስፈርም አልፈልግም። እድሜውናም ያለው የጀርባ ታሪኩ ለዚህ ክለብ አይመጥንም። ትንሽ እንግዳ ሆኖ አግኝቼዋለሁ፣ የሚመጥን አይመስለኝም ሲል ነው ሪዮ ፈርዲናንድ የተናገረው። ቪክተር ሊንድሎፍ በዚህ የዝውውር መስኮት ማንቸስተር ዩናይትድን ይለቃል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። ፊዮረንቲና ቪክተር ሊንድሎፍን ይፈልጋል። በተጫዋቹ ዙሪያ መረጃ እያሰባሰቡ ነው። ዝውውሩን መጨረስ የሚቻልበትን መንገድ እያጤኑ ነው። ፊዮረንቲና በተጫዋቹ ዝውውር ዙሪያ እንቅስቃሴዎችን ጀምረዋል ሲል ነው ዲ ማርሲዮ መረጃውን ያጋራው። የማንቸስተር ዩናይትድ ተጫዋች የሆነው ጄደን ሳንቾ ዩናይትድን የመልቀቅ እድሉ እየሰፋ ይመስላል። ፓሪስ ሳን ዠርሜን የተጫዋቹ ፈላጊ ሲሆን የማንቸስተር ዩናይትድ አስተዳደርንም አነጋግሯል ብሏል ፋብሪሲዮ ሮማኖ በዘገባው። ቸልሲን እንመልከት። ቸልሲዎች አጥቂውን ቪክተር ኦስሜንን ለማስፈረም ከናፖሊ ጋር ከስምምነት ሊደርሱ እንደሚችሉ በጣም ተስፈኞች እንደሆኑ እየገለጸ ነው ማትላው። ስለዚህም ትልቅ እድል እንዳላቸው ያምናሉ።
በቼልሲና በአትሌቲኮ ማድሪድ መካከል ለጃዋ ፌሊክስ እየተደረጉ ያሉ ንግግሮች በእድገት ላይ ናቸው። አሁን ላይ ክለቡ ስለ አከፋፈል ሁኔታዎች እየተነጋገረ ነው ተብሎም ይታመናል። የዣዋ ፌሊክስ የስምምነትም የሚፈጸም ከሆነ ኮነር ጋላገር በቀላሉ የአትሌቲኮ ማድሪድ ዝውውሩን ያጠናቅቃል። የስፔኑ ክለብ እንግሊዛዊውን አማካይ ለማስፈረምም ቆርጧል። በማድሪድ የአምስት ቀናት ቆይታው እናም የተሳካ ሁኔታ ያስተናገደበት መንገድ ተጫዋቹ ላይ እንዲደነቁ አስችሏቸዋል። በርካታ ምንጮች ለስካይ ስፖርት እንደተናገሩት ክለቦቹም ለመስማማት ተቃርበዋል የሚሉ መረጃዎች ናቸው አሁን ላይ የመጡት። ስለ ኦሲሜን እና ስለ ጆዋ ፌሊክስ ምንም ምላሽ አልሰጥም ብለዋል ኤንዞ ማሬስካ። አዲሱ የቼልሲ አሰልጣኝ የሆኑት ኤንዞ ማሬስካ ስለ ቪክተር ኦሲሜን እና ስለ ጆዋ ፌሊክስ ዝውውር ጥያቄ ሲጠየቁ ምንም አይነት ምላሽ አልሰጥም ሲሉ ነው የተናገሩት። እኔ እንደማስበው ከሆነ ክለቡ እኔ የምፈልጋቸውን ተጫዋቾች ያውቃል፣ እናም ደግሞ የዝውውር መስኮቱ ሳይዘጋም አንዳንድ ተጫዋቾችን ሊያመጡልኝ ይችላሉ ብሏል። 100 ታክቲኮችን ልጠቀም እችላለሁም ሲሉ ነው ምላሻቸውን የሰጡት የቼልሲው አሰልጣኝ ኤንዞ ማሬስካ። የሌሎችን ቡድኖች ያጫወት ስልት ቀድሜ ማየትና ደጋግሜ ማጥናት ሞክራለሁ፣ ከዛም የራሴን እቅድ አውጣል። እኔ ቋሚ ታክቲክ የለኝም። ለሁሉም ጨዋታዎች የራሳቸውን የሆነ እቅዶችን ነው ማውጣው። ምናልባት 100 ታክቲኮችን ልጠቀም እችላለሁ ሲሉም ኤንዞ ማሬስካ ይናገራሉ። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በአንጻሩም ለኤንዞ ማሬስካ ጊዜ እንዲሰጠው ነው ለቼልሲ ባለቤቶች ምክር የለገሱት። ምክሬ ጊዜ እንዲሰጡት ነው። እነርሱ የቼልሲ ባለቤቶች ምክሬን ከተቀበሉ ጊዜ ይስጡት፣ እናም ይሰራል። ሁሉም አሰልጣኞች ጊዜ ያስፈልጋቸዋል። ይህንን ለማድረግ ቦታው ቼልሲ እንደሆነ አላውቅም፣ ነገር ግን ጊዜ ስጡት፣ እናም ይሰራል። ይህ የኔ ሀሳብ ነው ሲል ነው ፔፕ ጋርዲዮላ የተናገረው። ሪያል ማድሪድን ደግሞ እንመልከት። ኤምባፔ እንዳይገባ ጸሎት እያደረግኩኝ ነው ብለዋል። ማዮርካ ተከላካይ የሆነው ሰርጂ ዲዲየር ነው ስለ ኢምባፔ ሲጠይቅ ምላሹን የሰጠው። ኢምባፔ እንዳይገባ ጸሎት እያደረግኩኝ ነው። ካርሎ አንቸሎቲ ለሱ እረፍት ቢሰጠው አሪፍ ነው፣ ምክንያቱም የሱፐር ካፕ ጨዋታ ላይ ተጫውተዋል። እኛም የውድድር ዓመቱን በሽንፈት መጀመሪያ አንፈልግም ሲል ነው የተደመጠው። ካርሎ አንቸሎቲ በመጀመሪያዎቹ ጥቂት የላሊጋ ሳምንታት በአውሮፓ ሱፐር ካፕ ፍጻሜ ላይ የተጠቀመውን ፎርሜሽን ላይ እንደሚተማመን ይጠበቃል። ጣሊያናዊው እንደ አርዳ ጉለር እና እንደ ኤንድሪክ ላሉ ወጣት ተጫዋቾች እድል የሚሰጥበት መንገድን ማሰብ ስላለበት በሚቀጥሉት ቀናት ጠቃሚ ውሳኔዎችን ያስተላልፋል ተብሎ እንደሚጠበቅም ነው ከወደ ስፔን የወጡ መረጃዎች የሚያሳዩት። የባርሴሎና አሰልጣኝ ሃንስ ፍሊክ ሀሳባቸውን ሰጥተዋል። ኬሊያን ምባፔም ከያዘው ሪያል ማድሪድ ጋር በላሊጋ በቀጣይ መፎካከር የምትችል ይመስልሃል ወይ ተብሎ ተጠይቆ ነበር ሃንስ ፍሊክ። በእግር ኳስ ሁሉንም ነገር ማሸነፍ ወይም ደግሞ መሸነፍ ነው። አሸናፊ ስትሆን ሁሉም ሰው ደስተኛ ይሆናል። እኔ አስቀድሜ እንደተናገርኩት እዚህ የመጣሁት ለማሸነፍ ነው ሲልም ነው የተናገረው። ከሃንስ ፍሊክና ከባርሴሎና ጋር የተያዙ ጉዳዮችን ካነሳን አይቀር ደግሞ ዳኒ ኦልሞ ክለቡ ባርሴሎና ዛሬ ከቫሌንሲያ ጋር በሚያደርጉት ጨዋታ ላይ የባርሴሎና ስብስብ ይፋ ሲደረግ ተጫዋቹ በስብስብ ውስጥ አልተካተተም። አሰልጣኝ ሃንስ ፍሊክ ስለ 26 ዓመቱ ተጫዋችም ሀሳብ ሰጥቷል። ዳኒ ኦልሞ ለዛሬው ጨዋታ ብቁ አይደለም፣ ምክንያቱም ገና መምጣቱ ነው። ጥቂት የስልጠና ጊዜያዎችን ብቻ ስላደረገ ነው ከስብስብ ውጭ የሆነው። የእኛን አጨዋወትም ለመረዳት ትንሽ ጊዜ ይቀረዋል ሲሉ ተናግረዋል። የወልቭሱ የመስመር ተከላካይ የሆነው ኔልሰን ሴሜዶ ወልቨርሃምፕተን ወንደረርስ ከአርሰናል ጋር በሚያደርጉት ጨዋታ ላይ እንደማይሰለፍ ተረጋግጧል። ተጫዋቹ በ2023-24 የእንግሊዝ ፕሪምየር ሊግ የመጨረሻው ጨዋታ ላይ ቀይ ካርድ በመመልከቱ ምክንያት ነው የዛሬው ጨዋታ የሚያልፈው። የቡድን አጋሮቹ ዳንኤል ፓዴንስ እና ጎንካሎ ጉዴስ ለዛሬው ጨዋታ ዝግጁ መሆናቸውን አሰልጣኝ ጋሪ ኦኔል አረጋግጠዋል። ዴቪድ ኔሬስ ወደ ናፖሊ የሚያደርገው ዝውውር ተጠናቋል። ናፖሊ ዴቪድ ኔሬስን እሁድ ወይም ሰኞ ደግሞ የሕክምና ምርመራውን ያደርግለታል ተብሏል። ወደ 30 ሚሊዮን ዩሮ የሚጠጋም የውል የመጨረሻ ዝርዝሮችም እንደተፈራረሙ ነው ከቤኔፊካ ጋር የተነገረው። ባየር ሌቨርኩሰን ተጫዋቹን ውል አራዝሟል። የአምናው የቡንደስሊጋው አሸናፊ ባየር ሌቨርኩሰን የወሳኝ ተጫዋቹን ውል ማራዘሙን ይፋ አድርጓል። ባየር ሌቨርኩሰን የአማካዩን አንድሪችን ኮንትራት ነው እስከ 2028 ድረስ ማራዘማቸውን ይፋ ያደረጉት። ቶተናም ባሳለፍነው የውድድር ዘመን በበርንሌ ቤት ጥሩ እንቅስቃሴን ሲያደርግ የነበረው ዊልሰን አዶበርትን ማስፈረማቸውን ይፋ አድርገዋል። የ19 ዓመቱ ፈጣኑን የመስመር አጥቂ ዊልሰን በቶተናም ቤት እስከ 2029 የሚያቆየውን ኮንትራትም ፈርሟል። በቶተናም ቤት 28 ቁጥር ማሊያን ይለብሳል። ቶተናም በዘንድሮ የውድድር ዓመትም የአጥቂ ክፍሉን አጠናክሮ ለመጀመር አቅዷል። በዚህም በፊት የቦርንመዙን አጥቂ ዶሚኒክ ሶላንኬን ማስፈረማቸው ይታወሳል። ኤዲ ሼረን የኢፕስዊች ታውንን አነስተኛ ድርሻ ገዝቷል። ታዋቂው እንግሊዛዊ አቀንቃኝ ኤዲ ሼረን ከልጅነቱ ሲደግፈው የነበረው የፕሪምየር ሊጉ ክለብ ኢፕስዊች ታውን አነስተኛ የአክሲዮን ድርሻ መግዛቱ ተገልጿል። የ33 ዓመቱ ሙዚቀኛ ኤዲ ሼረን ኢፕስዊች ታውንን 1.4% ድርሻ መግዛቱ ሲገለጽ ድርሻው አነስተኛ መሆኑን ተከትሎ የክለቡ ቦርድን እንደማይቀላቀል ነው
የተጠቆመው። አቀንቃኙ በሰጠው አስተያየትም የምወደውን ክለብ ድርሻ በመግዛት የተደስቻለሁ ሲል ቦርድ ውስጥ ድምፅ መስጠት ስለማይችል የተጫዋቾች ፊርማና የአጨዋወት ታክቲክ ጥቆማ ለእኔ አትስጡ ሲልም ነው የተናገረው። ከትላንትና በስቲያ ምሽት በዩሮፓ ሊግ ማጣሪያ አያክስ የግሪኩን ክለብ ፓናቲኒያኮስን በመለያ ዓመት 13 ለ12 በማሸነፍ ቀጣዩን ዙር ተቀላቅሏል። መደበኛው የጨዋታ ክፍለ ጊዜ በአቻ ውጤት መጠናቀቁን ተከትሎ በተሰጠ መለያ ዓመት 34 መለያ ምቶች ሊመቱ ችለዋል። ይህም በአውሮፓ እግር ኳስ ውድድር ታሪክ በርካታ የመለያ ምቶችን ያስተናገደ ጨዋታ በመሆን አዲስ ሪከርድ ሆኖ መመዝገቡ ተገልጿል። ከዚህ በፊት በአውሮፓ እግር ኳስ ታሪክ ባለ ሪከርድ የነበረው 2007 ከ21 ዓመት የአውሮፓ ዋንጫ ውድድር ላይ የተመዘገበው 32 መለያ ምቶች ነበሩ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ እናድረስ። ለምታደምጡን ከልብ አድርገን ነው የምናመሰግነው። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ብርሃኑ መሐመድ እባላለሁ፣ የቼልሲ ደጋፊ ነኝ ከሳውዝ አፍሪካ። ስለ ቼልሲ አጥቂ መስመር ዝውውር ምን አዲስ ዜና አለም ሲል ሀሳቡን አቅርቦልናል። ሌላኛው ሀሳቡን የሰጠን ቤተሰባችን እንዴት ዋልክ ፉአድ፣ ትኩስ መረጃዎችን ስለምታደርሰን እናመሰግናለን። በርታ ፍሬ ነኝ የሲቲዋ ከሳዑዲ አረቢያ። እባክህ ስለ ኦስካር ቦብ ምን አዲስ ነገር አለ ስትልም ጥያቄዋን አቅርባልናለች። ኦስካር ቦብ ጉዳት እንደደረሰበት ቀደም ብለን ገልጸንላችኋል። ሌላኛው ሰላሙ አበበ የተባለ ቤተሰባችን ስለ ቪክተር ኦስሜንና ስለ ጃኦ ፌሊክስ ጉዳይ እንድንነግረው ጠይቆናል። በዛሬ ፕሮግራማችን ላይ ግን ሰፋ ያሉ ከእነሱ ጋር የተያዙ መረጃዎችን አደርሰናል። ሰላም ሰላም ፏዴ፣ እንኳን በደህና መጣ። ወደ ሀሳቤ ሲገባ የእንግሊዝ ፕሪምየር ሊግ ስለተጀመረ ደስ ብሎኛል፣ ምክንያቱም እግር ኳስ በማየት ጊዜያችንን ከአንተ ጋር እናሳልፋለን። በተረፈም ወንድሜ ብዙ መረጃዎችን ለአድማጭ ለተከታታዮችህ እንደምታደርስ ተስፋ አድርጋለሁ። የዘውትር አድማጭህ ይነበብ ተርፎ የማንቸው ነኝ። የምጽፈው ደግሞ ከአዲስ አበባ ወርቁ ሰፈር ነው። በመጨረሻም ድል ለታላቁ ክለቤ ማንቸስተር ዩናይትድ ሲል ሀሳቡን ሰጥቶናል። ሌላኛው ሀሳቡን እየሰጠን ቤተሰባችን ደግሞ ሰላም ሰላም፣ አዲስ ስፖርት እንኳን በሰላም መጣክ፣ በጉጉት ጠብቄክ ነበረም። አሌክስ አቤ ነኝ ከሳውዝ አፍሪካ፣ ምርጥ የሊቨርፑል ደጋፊ ነኝ። አይ ዊሽ ኦል ደ ቤስት ኪፕ ጎይንግ ብሮ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም ሰላም ፏዴ፣ እንደምን ዋልክ? ሲሳይ ነኝ ከሻኪሶ፣ ሰላምህ ይብዛ። በተረፈ ማንቸስተር ዩናይትድ 3-1 ያሸንፋል፣ በሰዓቱ የምታደርሰንን የስፖርት መረጃዎችን እናመሰግናለን ብሎኛል ፏዴ። እንዴት ነክ? ሰላም ነው ወይ? ማንቸስተር ዩናይትድ ደጋፊ ነኝ። ቴንሃግ አስተላለፍ ካላስተካከለ ውጤት ያለ አይመስለኝም። ፏዴ በተረፈ ሰላም ሁንልኝ፣ ጉዲና ነኝ ከሶማሊያ ብሎናል። ከልብ አድርገን ነው የምናመሰግነው ፏዴ። በጣም ነው የምትመቸኝ። ፉልሃም 2 ማንቸስተር ዩናይትድ 1 አማን ነኝ ከቤተል ያለን ቤተሰባችን አለ። ትላንትና መሻሽ ላይ በነበረው የስፖርት የመረጃ ሰዓታችን ላይ የላከልን ሀሳቡ ነው። ፏዴ ዩናይትድ ዘንድሮ ይለያል። አንተ ሱሴ ነክ፣ አላህ ያስደስትክ። ዲኑ አብራር ከወናጎ የላከልን ሀሳቡ ነው። እናመሰግናለን። ሰላም ፏዴ፣ ሰሞኑን ኮሜንት አቅርበህ አታውቅም። ዛሬ ዩናይትድ ቀን ነው። ግርማ ጉንቶሴም ከአርባ ምንጭ የላከልኝ ሀሳቡ ነው። ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአዴ፣ እንኳን በሰላም ተመለስክ። እኔ ግን አማድ ዲያሎ እድል ቢሰጠው በዛሬው ጨዋታ ላይ ጎል የሚያስቆጠር ይመስለኛል። እርግጠኛ ነኝ ድል ለማንቸስተር ዩናይትድ እናሸንፋለን። ግሎሪ ግሎሪ ብሎናል። ናቲ ከደብረ ማርቆስ የላከልን ሀሳቡ ነው። ትላንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ የላከልን ሀሳቡ ነው። ሰላም ሰላም ፏድ፣ እንኳን በሰላም መጣ። አጓጊው ሊግ ሊጀመር ጥቂት ቀርተውታል። የልብ የሊቬ ደጋፊ ነኝ ከወሎ ሀርቡ፣ ምን አዲስ ነገር አለ ብሎናል። ከልብ አድርገን ነው የምናመሰግነው ፉአድ። አሰላሙ አለይኩም ብሎኛል። ዋሌኩም ሰላም፣ ጠፍቻለሁ፣ ነገር ግን እየተከታተልኩ ነው። ከአለም ገና የላክልን ቤተሰባችን ነው። ከልብ አድርገን ነው። ኢድሪስ ነው ሀሳቡን የላክልን። ከልብ አድርገን ያመሰግናለሁ። ሰላም ሰላም፣ እንደምን ዋልክ? የድንቁ ፕሮግራም አቅራቢ ፉአድ ባህሩ፣ እንኳን በደህና መጣ። ተወዳጁ የእንግሊዝ ፕሪምየር ሊግ በጉጉት ማን እንደኔ የጠበቀው አለ? ሁሉም ክለቦች በሚገርም ሁኔታ እየተዘጋጁበት ነው። ነገር ግን ሊቨርፑል ምርጥ ወጣት ተጫዋቾችን ከአንጋፋዎች ጋር አጣምሮ ነው የመጣው። ነገር ግን ሁሉም ክለቦች ዘንድሮ ከባድ ናቸው። ነገር ግን የኔ አርሰናል ማንንም አይሰማም። የሁልጊዜ አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፏዴ፣ እንዴት ነህ? ዛሬ የሚጀምረው ተወዳጁ እንግሊዝ ፕሪምየር ሊግ በፉልሃም አሸናፊነት ይጠናቀቃል። የዘንድሮ ዋንጫ የኛ አርሰናል ነው ያሳካዋል ብዬ ማስባለሁ። ፏዴ፣ አሁን ጨዋታ ስለጀመረ ድምጽክ በጣም ይናፍቀኛል። ሁሌም ትመቸኛለህ። ወልቭስ 1 አርሰናል 3 ጉድ ላክ ማይ ገነር። አዲስ ስፖርቶች፣ የሁሌም አድናቂ ነኝ። አብርሽ ነኝ የአርሰናል ተናፋቂ ከደቡብ አፍሪካ ሊምፖፖ የላከልን ሀሳቡ ነው።
ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።